ከአምስት ዓመት በፊት መላው ኢትዮጵያዊ ጸረ ኢህአዲግ ሆኖ እንደታየ ሁሉ ዛሬ ላይ ደግሞ መላው ኢትዮጵያዊ ጸረ ብልጽግና ሊሆን ይገባዋል ይላል የዶክተር ዳኛቸው የትዊተር አብራችሁ ነው። ባለፉት 30 ዓመታት ህወሓት አማራና ኦሮሞ ከተስማሙ ትግራይ አበቃላት ብሎ ያስብ ነበር። ማሰብ ብቻ አይደለም ጸበኛ ሆነው እንዲቀጥሉ ብዙ ሥራ ሰርቷል። ይህ የብልጠት አካሄድና ብልሃት ያልተከተለ አዋጭ የመሰለ ነገር ግን አክሳሪ የሆነ ፖለቲካዊ ሥራ ወቅቱን ጠብቆ የትግራይን ህዝብ ዋጋ አስከፍሎታል። አሁን ደግሞ አንዳንድ የኦሮሞ ልሂቃን ትግሬና አማራ ከተስማሙ ኦሮሞ አለቀለት ብለው ያስባሉ። ይህን ስጋታቸውንም በየሚዲያው ያስተጋባሉ። አማራንም ትግሬዎቹን በሏቸው እያሉ ይቀሰቅሳሉ። ይህም በተመሳሳይ የኦሮሞን ህዝብ ዋጋ ያስከፍለዋል። አንዳንድ የአማራ ልሂቃንም በተመሳሳይ ከኦሮሞ ጋር ሆኖ ትግራይን መውጋት አማራጭ አድርገው ሲወስዱ ይስተዋላሉ። አሁን ደግሞ የኦህዴድን ክህደት ካዩ በኋላ ትግራይና አማራ አንድ ሆኖ ኦህዴድን መጣል አለበት ይላሉ። ይህም በተመሳሳይ የአማራን ህዝብ ዋጋ የሚያስከፍል አካሄድ ሆኖ ተገኝቷል። ይህ አይነቱ አካሄድ በአንድ አገር ለሚኖሩ ህዝቦች አዋጭ የሆነ አካሄድ አይደለም። ይህ አይነቱ አካሄድ የውጭ ጠላትን ለመመከት ሲባል የሚደረግ የአሰላለፍ ለውጥ እንጂ በአንድ አገር ለሚኖሩ ብሔሮች የሚጠቅምና የሚያዋጣ አካሄድ አይደለም። ጠቃሚው ነገር በአንድ አገር ውስጥ ሁሉም ብሔር ሳይጋጩና ሳይጠላሉ ቂምና ቁርሾ ካላቸውም እሱን ጥለው በይቅርታ ተላልፈው መጪውን ጊዜ ብሩህ ለማድረግ የጋራ ጥረት ማድረግና በሰላም ለመኖር የሚያስችል ምቹ ሁኔታ መፍጠር መቻል ነው። የመንግስትነት ስልጣኑን የሚይዙት አካላትም ዋና ስራቸው ሊሆን የሚገባው አንዱን ካንዱ ለማስማማት የሚያስችል ስራ መስራት ነው። በሌሎች ጸብ ላይ የተመሰረተ ህልውና ዘላቂነት የለው፣ ወቅት ጠብቆ ይፍረከረካል። በአንድ አገር ላይ እየተኖረ በሌሎች ብሔሮች ግጭት ላይ ተመስርቶ የአንድን ብሔር ሰላም ማስጠበቅ አይቻልምና የሁለትና የሶስት ብሔሮችን ግጭት ተንተርሶ የሚከሰቱ የማህበራዊ ኢኮኖሚያዊና ፖለቲካዊ ቀውሶች የተጋጩት ብሔሮች ብቻ አዳክሞ የሚቀር አይደለም። ውጤቱ በሁለትና በሶስት ብሔሮች ብቻ ተወስኖ የሚቀርም አይደለም። ድፍን አገሪቱንና መላውን ብሔር ብሔረሰብ የጋራ ወደ ሆነ ወደ ለየለት ሁለንተናዊ ቀውስ የሚያስገባ ነው። በመሆኑም ይህ አይነቱ አስተሳሰብ በግጭት እናተርፋለን ዘላለማዊ ስልጣንንም ይዘን እንዘልቃለን ብለው የሚያስቡ አካላት ይህ አካሄድ አዋጪ አለመሆኑን ከትላንቱም ከዛሬውም ታሪክ ተምረው የትም እንደማያደርስ ተገንዝበው ወደ ልቦናቸው እንዲመለሱና ከብልጠት ይልቅ ብልሃትን እንዲመርጡ እናሳስባለን፣ እንመክራለን። አሁን ባለው ሁኔታ መላውን ኢትዮጵያዊ የሚያስማማ አንድ ተጨባጭ ሀቅ አለ። ይህም ኢትዮጵያ የምትባለው አገር በደቡብ ሱዳን፣ በሰሜን ሱዳን፣ በሶማሊያ፣ በኤርትራ እንዲሁም ከጀርባ ባለችው በግብፅ አማካኝነት ድንበሯ ተደፍሮ ግዛቷ ተወሮ ይገኛል። ደቡብ ሱዳንና ሰሜን ሱዳን አገሪቱን መንግሥት አልባ እንደሆነች ቆጥረው በመቶዎች የሚቆጠሩ ኪሎ ሜትሮች ዘልቀው ገብተው ያለ ከልካይ የኢትዮጵያን ማዕድን በማውጣትና የራሳቸውን መሠረተ ልማቶች በመገንባት ላይ ይገኛሉ። የኢትዮጵያ ግዛቶች በጎረቤት አገሮች የተወረሩት ከልካይና ሃይባይ ባለመኖሩ ምክንያት ነው። የውስጥ ግጭቶች ምቹ ሁኔታ በመፍጠራቸው ነው። መንግስትም ቤተ መንግስቱንና ስልጣኑን እንጂ አገሪቱን የሚፈልጋት አይመስልም። ባለፉት 4 ዓመታትም በርካታ አሰቃቂ ጭፍጨፋዎች በዜጎች ላይ ሲደርሱ፣ ከተሞቻችን ሲወድሙ፣ በእሳት ሲቃጠሉና ምስኪን ገበሬዎች በተኙበት በጭካኔ ሲታረዱ መንግስት ተብየው አካል በጭፍጨፋዎች ከመሳለቅና ነገሩን አቅልሎ ከማየት ውጪ ምንም አይነት የመፍትሄ እርምጃ አልወሰደም። ግጭቶችን የማስቆም ፍላጎትም የለው። ከዚያ ይልቅ ስልጣኔን ይቀናቀነኛል፣ ወንበሬ ከስጋት ነጻ አይደለም በሚል የአገሪቱን ሰራዊትም ሆነ ወጣቱን ኃይል እንዲሁም የአገሪቱን ጥሪት ሙሉ በሙሉ በጦርነት እያወደመ የሚገኝ መንግስት ነው። ይህም የሚያደርስ አካሄድ አይደለም። በጥቅሉ በስልጣን ላይ ያለው መንግስት ለኦሮሞም፣ ለአማራም፣ ለትግራይም ሆነ ለሌሎች የኢትዮጵያ ህዝቦች የማይበጅና አገሪቱንና ህዝቦቿን የማይመጥን መንግስት መሆኑን በግልጽ ያሳየ፣ በተጨባጭ ያረጋገጠ መንግስት ነው። አገሪቱና ህዝቧን ለውርደት የዳረገ
የዜጎችን ደም በከንቱ ያፈሰሰ፣ አገሪቱን በደም ጎርፍ ያጠበ፣ በህዝቦች መካከል መተማመን እንዳይኖር እኩይ ሴራዎችን በመስራት ላይ ያለ፣ ኢትዮጵያና ህዝቦቿ በየትኛውም ዘመን አይተውትና ሰምተውት የማያውቁትን ሰቆቃ በዜጎች ላይ ያደረሰ ፍጹም አረመኔ መንግስት ነው። ይህን መንግስት መንግስት ብሎ የሚወስድና በበጎ ገጽታው ብቻ የሚያስታውሰው ዜጋ ካለ በእርግጥ ራሱን ይዋሻል። በመሆኑም በመላው ዜጋ የጋራ ትግልና ትብብር ፈጥኖ መውደቅ ያለበት መንግስት ነው። ብሔራዊ እርቅና ብሔራዊ መግባባት ወይም ወደ ናሽናል ዲያሎግ ማለፍ የሚቻለው ይህ አረመኔና በህዝቦች ዘላለማዊ ጸብና ዘላቂ እልቂት ስልጣኔን አስቀጥላለሁ ብሎ የሚያስብ መንግስት በጋራ ማስወገድ ከተቻለ በኋላ ነው። ከስህተት መማር ማለት ሁሌም ሲሳሳቱ መኖር ማለት አይደለምና በመጪውም ጊዜ ህዝቦቻቸውን የሚወክሉ ፓርቲዎች ካለፈ ስህተታቸው ተምረው ፖለቲካዊ ብልጠት ሳይሆን ፖለቲካዊ ብልሃትን በተከተለ መንገድ ብሔሮችን በማራራቅ ሳይሆን በማቀራረብ ላይ የተመሰረተ አዲስ የአስተዳደር ስርዓት መዘርጋት ይኖርባቸዋል። ሁሉን አስማምቶ ከማስተዳደር ውጪ ሌላ የተሻለና አዋጭ የሆነ አካሄድ እንደሌለ ተገንዝበው በሐቅ ላይ በተመሰረተና ነገን በፍቅር ሊያኖር የሚችል ግልጽና ሚዛናዊ የሆነ የአገዛዝ ስርዓት መዘርጋት ይኖርባቸዋል። ከመጋረጃ ጀርባ ምንም አይነት ስውር ደባ የሌለበት ሁሉን አስማምቶና አቀራርቦ ማስተዳደር የሚችል አዲስ መንግስታዊ መዋቅር በኢትዮጵያ መዘርጋት አለበት። ይህ መሆን የሚኖርበትም ለጋራ ዘላቂ ሰላምና ለሰላማዊ አብሮነት ሲባል ብቻ ነው። ይህም የመላው ኢትዮጵያዊ ፍላጎትና ምኞት ሊሆን የሚገባው ነው። ሰላም ለኢትዮጵያ ሲል ይደመድማል ጽሑፋቸው። በእኛ እምነትም ኦሮሞና አማራ ወይም ትግራይና አማራ ብቻ ሳይሆኑ የኤርትራ ህዝብና የትግራይ ህዝብም ወደ ይቅርታና ወደ እርቅ እንዲመጡ መልካም ምኞታችን ነው። በሰላም ቆዩልን።